አዳዲስ መረጃዎች እንዲደርሱ ገጻችንን ላይክ እና ሰብስክራይብ ያድርጉ። ሰላም ጤና ይስጥልኝ ውድ አዲስ መረጃ ቤተሰቦች፣ አሁን የተሰሙ 3 ሰበር ዜናዎችን ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። በመጀመሪያም አበይት ዜናዎችን ላስቀድም። መቀሌ ከተማ ዛሬ ተናውጣለች። ጀግናው የአገር መከላከያ ሰራዊት አየር ኃይል ጁንታው ባልጠበቀው ሰዓትና ቦታ በመቀሌ ከተማ ከባድ የአየር ድብደባ መፈጸሙን ሰምቷል። የጁንታው አመራሮች ማረፊያ የሆነው ፕላኔት ሆቴል ዶጋ መዶኗል። እነ ጌታቸው ረዳ ከመቀሌ በዚህ ሰዓት የድረሱልኝ ጥሪ በማቅረብ እሪታቸውን አቅልጠውታል። አሁን ከመቀሌ የተሰማውን ሰበር ዜና በቀዳሚነት የማስደምጣችሁ ይሆናል። በሌላ መረጃ በአፋር ጭፍራ ግንባር ጁንታው ታንኮችን አስረክቦ መፈርጠቱ ተሰምቷል። በተያያዘ ዜና በወሎ ግንባር አወዛጋቢ መረጃዎች እየወጡ ይገኛሉ። በትናንት ውሎም በወሎ ግንባር አሳዛኝና አስደሳች ክስተቶች ተስተውሏል። ትናንት አመሻሹና ዛሬ ጠዋት አካባቢ ከጦር ግንባር የተሰሙ መረጃዎችን በተከታይነት በዝርዝር እንዳሳለን። በመጨረሻም ዶክተር አብይ አህመድ የሰሞኑን የኢትዮጵያ ፈተና አስመልክተው ያስተላለፉትን መልእክት በአጭሩ የምንመለከት ይሆናል። ለቻናላችን አዲስ የሆናችሁ ሰብስክራይብ እንድታደርጉና ይህንን የመረጃ ሰዓት የምትከታተሉ ቪዲዮ ላይክ በማድረግ መረጃው ሌሎችም ጋር እንዲደርስ እንድታደርጉ በትህትና እየጠየቅኩ በቀጥታ ወደ መረጃዎቹ አለፍ። በመጀመሪያም ከመቀሌ አሁን የተሰማውን ሰበር ዜና ላስቀድም። መቀሌ ከተማ ዛሬ ተናውጣለች። ጀግናው የአገር መከላከያ ሰራዊት አየር ኃይል ጁንታው ባልጠበቀው ሰዓትና ቦታ በመቀሌ ከባድ የአየር ድብደባ መፈጸሙ ተሰምቷል። እነ ጌታቸው ረዳም ከመቀሌ በዚህ ሰዓት የድረሱልኝ ጥሪ እያቀረቡ ይገኛሉ። አሁን የወጡ መረጃዎች እንደሚጠቁሙት በመቀሌ ከተማ በተመረጡ ቦታዎች ከጧት 2 ሰዓት ጀምሮ የአየር ድብደባ እንደነበር ተነግሯል። አሁን ላይም ሁለተኛው ዙር የአየር ድብደባ እንደቀጠለ ለማወቅ ተችሏል። በዚህ የጀግናው አየር ኃይል ድብደባ ኢላማ የተደረገው የህወሓት ባለስልጣናት የሚያርፉበት ፕላኔት ሆቴልና መሰቦ ሲሚንቶ አካባቢ የሚገኝ የጦር መሳሪያ ማከማቻ እንደነበር መረጃዎች ጠቁመዋል። በዚህ ጥቃት የጁንታው ጀሌዎችና ታጣቂዎች የተገደሉ ሲሆን የኢትዮጵያ አየር ኃይል በመቀሌ ከተማ የሚገኙ ወሳኝ የህወሓት የጦር ማከማቻዎችን እንዲሁም መሰቦ ሲሚንቶ ፋብሪካ አጠገብ ያለን ዴፖን ደብድቧል ተብሏል። የኢትዮጵያ አየር ኃይል ከደቂቃዎች በፊት መቀለ መሰቡ አካባቢ የሚገኘውን የአሸባሪውን ህወሓት የትጥቅና ስንቅ መጋዘን ወደ አመድነት እንደቀየረውም ነው የተነገረው። የአሸባሪ ህወሓት አቅሞች የሆኑ የተመረጡ ቦታዎችን የማውደም ተግባር አሁንም ተጠናክሮ ቀጥሏል። የኢትዮጵያ አየር ኃይል በመቀሌ የተመረጡ የጁንታው ቤዞችን በሁለት ዙር ድብደባ እንዳጋየን የተነገረው በመቀሌ የተመረጡ ቦታዎች ሌላኛው ዙር የአየር ድብደባ በዚህ ሰዓት እየተከናወነ እንደሚገኝም መረጃዎች ጠቁመዋል። ይሁን እንጂ የጁንታው አፈቀላጤዎች አየር ኃይል በመቀሌ ሰኞ የገበያ ቀን መሆኑን አስልቶ በገበያ ስፍራዎች ላይ ድብደባ ፈጸመ በማለት የተለመደውን ለቅሶ ተያይዞታል። የአሸባሪ ህወሓት መድፍ በአማራ ክልልና በአፋር ክልል ዳቦ የሚተኩ ሲመስል መቀሌ የሚገኘው የህወሓት መሳሪያ ማከማቻና የተመረጡ ቦታዎች ተመቱ ሲባል ህወሓትና መንጋው ሰላማዊ ሰው ሞተ አለቀ እያሉ ማልቀሳቸው የህወሓትን የሴራ አካሄድ ያጋለጠ መሆኑን በሰፊው እየተዘገበ ይገኛል። በተያዘ ዜና ደግሞ በሰሜን ግንባር ጁንታው ከሽሬ ጭኖ ወደ አድርቃይ መንገድ ሲያጓጉዛቸው የነበሩ 7 ሲኖትራክ የጁንታው ታጣቂዎች በአየር በተወሰደባቸው ጥቃት መደምሳቸውን ከቦታው የተሰማው መረጃ አመልክቷል። ይህ በእንዲህ እንዳለ በአየር ሲደበደብና ሲወቃ ሰላማዊ ሰው አለቀ በማለት ማልቀስ ልማዱ የሆነው አሸባሪ ህወሓት ዛሬ በመቀሌ የደረሰበት ጥቃት ጌታቸው ረዳን ጨምሮ ከፍተኛ አመራሮቹን ያስደነገጠ ክስተት ሆኗል። ጌታቸው ረዳ የመቀሌውን የአየር ጥቃት ተከትሎ ወዲያውኑ ከመቀሌ ከተማ እሪታውን አቅልጦታል። ጌታቸው ረዳ ከጥቃቱ በኋላ በትዊተር ገጹ በድንጋጤ ተሞልቶ ባሰፈረው ጽሑፍ ላይ የአብይ አህመድ አየር ኃይል ቦምብ የተሸከሙ ጀቶችን ወደ መቀሌ ልኮ ንጹሐንን አጥቅቷል ሲል የተለመደውን ፕሮፓጋንዳ ሲነዛ ተደምጧል። ሰኞ በመቀሌ የገበያ ቀን እንደሆነ አውቀው የአየር ጥቃቱን በንጹሐን ላይ ፈጸሙ ሲል የገለጸው ጌታቸው ረዳ አያይዞም የአቢ ጦር በጦር ግንባር ሲሸነፍ በትግራይ ንጹሐን ላይ የበቀል እርምጃ መውሰድ ጀምሯል ሲል የተለመደውን የውሸት መርዝ
ጌታቸው ረዳ ሲረጭ ተደምጧል። አንደኛው የጀግናው አየር ኃይል ኢላማ የጁንታው አመራሮች መሰብሰቢያ ሆነው ፕላኔት ሆቴል መሆኑን የገለጸው ጌታቸው ረዳ ዓለም አቀፍ የሰብአዊ ድጋፍ ሰጪ ድርጅት ሰራተኞች በዚህ ሆቴል አርፈው እንደነበር አክሎ ጽፏል። ነገር ግን ከቀናት በፊት እነዚህ ድርጅቶች ሰራተኞቻቸውን ከመቀሌና ከትግራይ እንዳስወጡ በመግለጽ በእንደዚህ አይነት ጥቃት ህዝባችን አይን በረከከም ሲል በድንጋጤ ተውጦ ጌታቸው ረዳ ሐሳቡን ገልጿል። ወደ ተከታዩ መረጃ ስናልፍ በአፋር ክልል በጭፍራ ግንባር ህዋት ለአፋር ልዩ ኃይል ታንክና መድፎችን አስረክቦ መፈርጠጡ ተሰምቷል። ህዋት የክፋት ሴራው በጭፍራ ግንባር ክፋቱ ወደ ሱ ተመልሶ ያልጠበቀው ኪሳራና እልቂት በአፋር ልዩ ኃይል አስተናግዷል ተብሏል። የህወሓት ታጣቂዎች በአፋር ክልል ሽንፈት መከናነባቸውን የተነገረው ከዚህ በፊት አሸባሪ ቡድኑ ወደ አፋር ገብቶ ይዞ የመጣውን መሳሪያ አስረክቦ እንደሄደ ሁሉ ዛሬም ለአፋር ልዩ ኃይል ታንክና መድፎችን አስረክቦ መፈርጠጡን ከቦታው የተገኘ መረጃ ያመለክታል። በተያያዘ ዜና ትናንት የህወሓት አሸባሪ ቡድን በጭፍራ ግንባር በተኮሳቸው መድፎች በርካታ ንጹሐን ሞተዋል። በተመሳሳይም በበረሃሌና በመጋሌ ከሩቅ በንጹሐን ላይ መድፍ በመተኮስ ላይ እንደሚገኝ የተነገረው ህወሓት ንጹሐንን ኢላማ በማድረግ በአፋር አርብቶ አደሮች ላይ የሚፈጽመው ጭፍጨፋ አሁንም ቀጥሏል። በሌላ የጦር ግንባር ዜና በወሎ ግንባር አወዛጋቢ ዜናዎች እየተሰሙ ይገኛሉ። በመጀመሪያ የህወሓት ወራሪ ኃይሎች አጠቃላይ ኃይላቸውን አጠናክረውና አቀናጅተው ወደ ወሎ ግንባር አዝምተዋል። ሰሞኑን በወሎ ግንባር በአራቱም አቅጣጫ ተገማች ያሉንና የተዘበራረቀ እንዲሁም አስደንጋጭ ክስተቶች ተስተናግደዋል። በትናንትና ውሎም አሳዛኝና አስደሳች ክስተቶች ተስተውለዋል። በደላንታ ግንባር ሰሞኑን ከፍተኛ ውጊያ የተካሄደ ሲሆን ትናንትናና ዛሬ መከላከያ ሰራዊቱ የጠላትን ኃይል እስከ ፀሐይ መውጫ መሸኘት ችሏል። ነገ ደግሞ ምን ሊሆን እንደሚችል አይታወቅም ተብሏል። አሳዛኙ ነገር የተከሰተው በውጫሌ ግንባር ሲሆን የጠላት ኃይል ዛሬ ውጫሌ ላይ ከባድ መሳሪያ በመተኮስ በሰውና ንብረት ላይ ጉዳት አድርሷል። የአንድ ቤተሰብ አባላት የሆኑ 6 ሰዎችም በአንድ ቤት አልቀዋል። በሌላ ግንባር ደግሞ ውጫሌ ላይ ከፍተኛ የሆነ የጨበጣ ውጊያ ሳይቀር የተካሄደ ሲሆን የጠላት ኃይል ቦታውን ሳይቆጣጠር እንዳልቀረ መረጃዎች ጠቁመዋል። በሌላ ግንባር ደግሞ ወደ ወረባቡና ተውለደሬ ለመግባት በሚሌ በኩል ያሰፈሰፈው ጁንታው ኃይል የተወሰነ ውጊያ አድርጎ ባለበት መሽጓል። ከፍተኛ የሆነ መከላከያ ሚልሻና ታጣቂም እንደከበበው ነው የተነገረው። በተያያዘ ዜና በድሬ ሮቃ በኩል ያለው እንቅስቃሴ በዚህ 2 ቀን እነ ድሬ ሮቃና አጆ ሜዳን ተቆጣጥሮ ቤቶችን በእሳት እያጋየ እስከ ሚሊዮን ዘልቋል። ከዛም እስከ ጭፍራ ጫፍ መዝለቅ የቻለ ሲሆን ዛሬ ደግሞ መከላከያ ሰራዊቱ ባደረገው የመድፍና ታንክ ድብደባ ወደ መጣበት እንዲመለስ አድርጎታል። ሙሉ በሙሉ ግን ርቆ እንዳልሄደ ነው የተነገረው። በዚህ ሁሉ አካባቢ ያለ ህዝብ በጫካ አቆራርጦ ወደ ደሴና ከምቦልቻ በመምጣት እየተሰቃየ እንደሚገኝ ከቦታው የወጣው መረጃ አመልክቷል። የመጨረሻው ዳረግነው መረጃ ስናልፍ ሁለንተናዊ ሰላምና ብልጽግና የሚመጣው ሁሉንም አይነት ፈተናዎች እንደየልካቸው በማሸነፍ ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ መናገራቸው ተሰምቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለ1496ኛው ለመውሊድ በዓል ባስተላለፉት የእንኳን አደረሳችሁ መልእክት ሁለንተናዊ ሰላምና ብልጽግና የሚመጣው ሁሉንም አይነት ፈተናዎች እንደየልካቸው በማሸነፍ ነው ብለዋል። ሀገራችን የገጠሟትን ፈተናዎች በቶሎ ፈተን ወደምንፈልገው የብልጽግና ምዕራፍ ለመድረስ ቁልፉ በመስዋዕትነት የታሸ መልካም አገልግሎትን ዛሬውኑ ለመስጠት መቻል ነው ሲሉ አስታውቀዋል። ጠቅላይ ሚኒስትሩ በእንኳን አደረሳችሁ መልእክታቸው እንዳብራሩት ወገኖቻችንን ነፃ ለማውጣት የሚከፈልን መስዋዕትነት የተፈናቀሉ ወገኖቻችንን ለመርዳትና ለማቋቋም የሚደረግን መስዋዕትነት፣ ሀገራችን በረሃብ እንዳትጠቃ በየማሳው የሚደረግን መስዋዕትነት፣ መልካም አገልግሎት ለህዝቡ ለመስጠት በየቢሮው የሚደረግን መስዋዕትነት ሀገራችን በእጅጉ ትፈልጋለች ብለዋል። የመውሊድ እሴቶች ለሀገራችን ዛሬ በእጅጉ እንደሚያስፈልጓት አስታውሰው የምናስበው የምናውረውና የምንሰራው በተስፋችን ላይ ከሆነ ተስፋው እውን ሆኖ የምናይበት ጊዜ
ቅርብ ነው ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። አዳዲስ መረጃዎች እንዲደርሱ ገጻችንን ላይክ እና ሰብስክራይብ ያድርጉ።